ሰላም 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 እንዴት ናችሁ? ጀግናው መከላከያ ሰራዊታችን የባንዳው አሸባሪ ህወሓት የተማረኩና የሞቱን አሳውቋል። ሃፒ ኒው ኢየርስ መልካም አዲስ ዓመት የፈረንጆች የምታከብሩ ሀገሬን ለሰው ሀገሬን ለሰው አልሰጥም አለ ሀገሬን ለሰው ሀገሬን ለሰው አልሰጥም አለ ሀገሬን ለሰው ሀገሬን ለሰው አልሰጥም አለ ያሆ አልሰማ ካለ እንብኝ ያንን ባንዳውን በለው ጀምሮውን ኢትዮጵያዊነት ኢትዮጵያዊነት የህወሓት ባልሳዎች አሁንም እየተሰማ እንዳለው አብዛኞቻቸው በጣም የህወሓት የዚህ አረመኔ ስርዓት ክፋት ብዙዎች እያደረገው ያለ እስካሁን ማነታቸው ለማወቅ በጣም እያስቸገረ ያለው ምክንያት ግልጽ እየሆነ ያለው ከመከላከያ ሰራዊት እንደወጣው ዋናው መረጃ የሚያመለክተው አብዛኞቻቸው የህወሓት ባልሳዎች ከተገደሉ በኋላ እርምጃ ከተወሰደባቸው በኋላ በቀጥታ ምንድነው እያደረገ ያለው አረመኔያዊ ግፍ እየፈጸመ ያለው አንገታቸውን በመቁረጥ ሌላ ሰውነታቸው ወደ ብቻው ሌላ ሰውነታቸው ወደ ብቻው በጣም ይገርም ነው በእውነት ልሰማው ራስ የሚደነጽ ነውና ይህ ስርዓት ምን ያህል እንደተበላሸ ነው መታሰበውና የዚህ ስርዓት መጨረሻ መሰናበት አስፈልጊ ነበር ይህ ነው ህወሓት ማለት ህወሓትና የትግራይ ህዝብ በፍጹም የማይገናኙ አረመኔና ይህ ሰይጣናዊ ስርዓት ነበር ይህ ስርዓት በትግራይ ህዝብ ስም ሲያጨረብር የነበረ አሸባሪ ቡድን ነው ያሸባሪ ቡድን ምልክቱ መሆኑ ደግሞ በስተመጨረሻ እንኳን የገዛ ጓደኞቹን የሞቱቱን እንኳን የገዛ ጓደኞቹ ታጋዮች ባለስልጣኖች እንዳይታወቁ አንገታቸውን መቁረጥ ነው የተለያየ ሌላ ቦታ አንደኛውን ሰውነቱ አካልም ሌላ አካልም የዚህን ያለው የአረመኔ ስርዓት የዚህን ያለው ጨካኝ እኔ በጣም የሚገርምኝ አሁንም ህወሓት የምትደግፉ ከማዓዝኩም ክትማሩ ከቢያኩም ክትማሩባ ስርዓት እዚህ ክሰብ ክንደይና ጨካኝ መሆኑስ እዚ አያክለኩም እንዲሁ ብዙ ነገር አከፈላለ ና ክእልዩ ፖለቲካ ላይ ይኮን ንዚ እኮ እቲ ስርዓት ንህዝቢ ትግራይ እንታይ እዩ ኣምፂልና እዚ ስርዓት እዚ ንህዝቢ ትግራይ ዘምፀና ነገር ተሃልዩ ሽምናን ምብካልን ክፍኣት በቃ ብህዝቢ ትግራይ ሽም ኣጨቢሩ ክሒዱ እንታይ ተገይሩሉ ህዝቢ ትግራይ ህዝቢ ትግራይ እንታይ ተገይሩሉ ንሶም ይበልዑ ሽንቲ ክሸን ከሎ ሓቢርና ንሽን እኮ ኢናቶም ዓላማ ናይ ህወሓት እኮ መንገዲ እኮ ዘመን ደሪፎዎ ኣሎ እኳ ኣብ ሽንቲ ክበልዑ ከለዉ ንበይኖም ይበልዑ ኣብ ሽንቲ ንሻ ሓቢርና ንሸን ይብሉ ኣብ የምፂና ክንሸይን ዘይበልዓካ ብኢልካ ትሸይን ምዚኦም እዚ ስርዓት ማለት ከምዚ ይሰሪሑ ሕጂ እውን ህወሓት ማለት ክትፈልጡ ይግባኣኩም ናይ ህዝቢ ትግራይ ፀላኢ ጥራይ ዘይኮነስ ናይ መላ ኢስት ኣፍሪካ ፀላኢና እዩ እዚ ስርዓት እዚ እዩ ተወጊዱ ዘሎ ነዚ ስርዓት ኣሚንኩም ትኸዱ መናእሰይ ልቦናኹም ኣስተኻኸሉ እቶም ጥቕመኛታት
ንፈልጦ ሚና ጃኸም ዝደልዩ ናበይደም ከይደም አውሮፓን አሜሪካን እኮ በገንዘብ ተፈይሮን ኮይ መጥም ዘለው አወጻ ኮይንም ዝነብሩ በከመይ አይነት ህይወት ይነብሩ ንፈልጦ ኢና እቲ ዝብና ምስኪን ንሐግዞ እዚ ዓለታዊ ፈሪሱ ጥራይ ደኮነስ ብሽሙ አይነጭር ብር እዚ ኢና ንብለኩም አሁን ስም ዝርዝራቸው መከላከያ ያወጣውን ይፋ ያደረገውን የተወሰኑትን እዚ ላይ ስም ዝርዝራቸው አለ የሀገር መከላከያ እንግዲህ እርምጃ የተወሰነባቸው የህወሓት ቡድን አባላት ናቸው። እንግዲህ የሀገር መከላከያ ማይካድራው ላይ ጭፍጨፋ የመራው ኮሎኔል የማነ ገብረ ሚካኤል ጨምሮ እርምጃ የተወሰነባቸው የህወሓት ቡድን አመራሮች እንግዲህ ዝርዝራቸው ይፋ ሆኗል ማለት ነው። ከነዚህ ዝርዝራቸው እንግዲህ የተማረኩት ሚኒስትር ዴኤታ የነበሩት ወይዘሮ ሙሉ ገብረ እግዚአብሔር ተማርከዋል። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋ አያሉ ናቸው። እንግዲህ ይህንን ለኢዜአ ሙሉ ለሙሉ መግለጫውን አውጥተዋል። ከነዚህ ስም ዝርዝር እንግዲህ ብርጋዴር ጀነራል እንደተናገሩት ከሆነ ከተደመሰሱት በሙሉ ብርጋዴር ጀነራል ተስፋዬ መከላከያ ሰራዊት ከድተው ቡድኑ በተቀላቀሉ እጅ ስጡ ሲባሉ አንሰጥም በማሉ አመራሮች ላይ እርምጃ መውሰዱና ገልጿል ነው እንግዲህ የሚለው። በዚህ መሰረት እርምጃ ከተወሰደባቸው መካከል ኮሎኔል ዓለም ገብረመድህን፣ ኮሎኔል ቢናም ገብረመድህን፣ ኮሎኔል እምባዬ፣ ኮሎኔል ማዓሾ፣ ኮሎኔል ይርጋ ስዩም፣ ኮሎኔል ሐድሽ፣ ኮሎኔል አጽበሃ፣ ኮሎኔል ተስፋይ ገረመድን፣ ኮሎኔል ዮሐንስ ከላዩ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ኮሎኔል ብርሃነ ቶላ እና ሌሎችም በስም ያልተገለጹና አራት ኮሎኔሎች የሁለት የዞን አመራሮች ይገኙበታል። እንግዲህ እነዚህ ከኮሎኔሎቹ ከወታደራዊ ባለስልጣን አመራሮች እርምጃ ከተወሰደባቸው ነው። አሁን እንግዲህ ይህንን ብርጋዴር ጀነራል ይፋ አድርገዋል። እጅ ከሰጡ የጁንታ አመራሮች መካከል ደግሞ የቀድሞ የትራንስፖርት ሚኒስትር ዴኤታ የነበሩ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበት አክለዋል። በተመሳሳይም ሐድሽ ዘውገ ገዛኸኝ የክልሉ ኦዲት ኃላፊ የነበረ ሰለሞን ሁሉፍ ንጉሱ የክልል ልማትና የስልጣን ኃላፊ የነበረ፣ ኪዳነ ማርያም ገብረ ክርስቶስ የክልል ጠቅላይ አቃቢ የነበረ፣ ባህታ ወልደ ሚካኤል የክልል ትምህርት ቢሮ ኃላፊ የነበረ፣ ሐጎስ ወልደ ኪዳን የክልሉ የኢኮኖሚ ቢሮ እና የልማት እቅድ አስተባባሪ እጅ መስጣቸውን እነዚህ ገልጸዋል። እንግዲህ በተጨማሪ በርከት ያሉ ቁጥራቸው ያላቸው የሚሊሻ ልዩ ኃይልና አባላት እጃቸው መስጣቸው ነው የተናገሩት። እንግዲህ እነዚህ እንግዲህ ዛሬ የመከላከያው እንግዲህ ብርጋዴር ጀነራል ተስፋ ነው ይህን ይፋ ያደረጉት። አብዛኞቹ አሁን የህወሓት አመራሮች ዶክተር ደብረጽዮን ባይዘወይ የጦር ኃይሎች ሆስፒታል ላይ ከፍተኛ ቆስሎ እንዳለ ነው እንግዲህ ይፋ አድርጓል። ከዚህ በፊት ተናግረን ነበር። ዶክተር ደብረጽዮን በጥይት እንደተመታና ሆስፒታል እንዳለና የት እንዳለ ሆስፒታሉ ግልጽ አልነበረም። ዛሬ ግን መንግስት ግልጽ አድርጓል። ዶክተር ደብረጽዮን ገብረ ሚካኤል ጦር ኃይሎች አዲስ አበባ የሚገኘው እዛው ቆስሎ እንደሚገኝ መንግስትም ግልጽ አድርጓል ማለት ነው። ጌታቸው ረዳም እንግዲህ ሌሎችም የሞታቸው መረጋገጫም ይፋ ሆኗል። እንግዲህ እነዚህ አመራሮችና ዓለም ገብረዋህድ ሌሎችም እንደዚህ መሞታቸው ይፋ የሆነ ያለው እነዚህ አመራሮች በብዛት አሁን ምንድነው መንግስት የዘገየው? አንደኛ ለህዝብ ህልውና ሲባል ነው። ሁለተኛ ደግሞ አረመኔው ስርዓት የፈጸመው ግፍ የገዛ ታጋዮቻቸው ማንነታቸው እንዳይታወቅ፣ ምክንያቱም በውጭ ያለው የእነሱ የሚዲያ ሽፋን ህዝብ ለማጭበርበር ስለፈለገ እነዚህን አንገታቸው በመቁረጥ የተለያየ ቦታ እንዳስቀምጠው ነው የመከላከያው። እንግዲህ ብርጋዴር ጀነራል ተስፋዬም እንደዚህ ግልጽ አድርጓል። መከላከያው የዚህን ያህል ነው አሸባሪ ህወሓት በመቀሌ ልማቶች በሙሉ እንዳፈረሰ ፎቶዎች አይተናል። እንግዲህ በተከታታይ ፎቶዎች እንግዲህ የግዕዝ ሚዲያ ወጣት አማኑኤል ይፋ እንዳደረገው አብዛኞቻቸው እንግዲህ አሳያችኋሉ ፎቶዎችን። እንግዲህ ህወሓት ምን አድርጎ እንደሄደ የልማት አቅጣጫዎች በሙሉ አፍርሷል። የዚህ ስርዓት መጨረሻ አብረን እንኳን እንሙት አይደለም፣ በቃ የዚህን ያህል ነው። ልማቶቹ እንግዲህ ተመልከቱ። እንግዲህ ህወሓት መቀሌ ከተማ ያፈረሰው ነው። እንግዲህ ቤት ጽፎቶች በሙሉ ምን እንዳደረገ ነው የምናሳያችሁ። እዚህ ጋር ተመልከቱት። ይህ ስርዓት ለዚህን ያህል ነው። እንግዲህ ልማቶችን እንዳለ ኮምፒውተሮቹን፣ ጽፈት ቤቱ የነበረውን ማንም እንዳይጠቀምበት ነው እንግዲህ የዚህ ስርዓት መጨረሻ አካሄድ። ተመልከቱት። በቃ ሆስፒታሎች፣ የልማት አካባቢዎች እንዳለ በማፍረስ ነው የሚታወቀው። ይህን እንግዲህ ያደረገው ሁለት አይነት ቁማር ለመጫወት ነው። አንደኛ ለመከላከያ ስም ለማጥፋት፣ ሁለተኛ ደግሞ የፖለቲካ ከዛ በኋላ ትግራይ ቀና እንዳትል ማለት ነው። ትግራይ በዚህ ሰዓት መላው ኢትዮጵያ ህዝብ፣ በተለይ እነዚህ የመላው ኢትዮጵያ ክልሎች ባለስልጣኖች ትግራይ በመሄድ መጎብኘት አለባቸው። የትግራይን ህዝብ ያለበት በአሁኑ ሰዓት ጎብኝተው ከህዝቡ ጎን መቆም አለባቸው። የትግራይ ህዝብ በአሁኑ ሰዓት
ብዙ ነገሮች ይፈልጋል እርዳታ ያስፈልጋል እርዳታ ብቻ አይደለም በተለያዩ ነገሮች ጸጥታው ብቻ መከላከያ ይሰራ ቢኖርም እንኳን እርዳታ በጣም ያስፈልጋል ለትግራይ ህዝብ እርዳታው በቂ እንዲሆን ሁሉም የኢትዮጵያ ክልሎች አመራሮች ሄደው ክልሉ መጎብኘት አለባቸው በዚህ ሰዓት የትግራይ ህዝብ አለንልን ማለት አለባቸው ኢትዮጵያውነት አንድነታችን ማስመስከር ይገባል በአሁኑ ሰዓት እነዚህ የክልል ባለስልጣናት በሙሉ በመሄድ የትግራይ ህዝብ አጋርነት ማሳየት አለባቸው የትግራይ ህዝብና ህወሓት ለየብቻ መሆኑን የኢትዮጵያ ህዝብን በስነ ስርዓት በድጋፍ መግለጽ አለበት በተለይ አሁንም በህወሓት በመሄድ ያጣላች ነበረች የአማራና የኦሮሞን ህዝብ በተለይ አማራን ህዝብ ስታላያዩ ነበር ለረጅም ዓመታት የአማራ ወጣቶች በተለይ የፖለቲካ ምሁራኖች እዚህ በዚህ ሰዓት ላይ ከትግራይ ህዝብ ጎን በመሆን ህወሓትና የትግራይ ህዝብ ለየብቻ መሆን ማስመስከር ይገባናል ማለት ነው ይህ ጊዜ የአንድነታችን የምናስመስክርበት ሰዓት መሆን አለበት ካልሆነ የትግራይ ህዝብ ካለበት እንዳያንሰራራ በዛም ስነልቦናው እንዲጎዳ ስለሚደረግ ሁሉም ኢትዮጵያዊ የትግራይ ህዝብ የወደቀበት ህወሓት ጥሮት ይሄደው አካባቢን ያፈረሰውን ከጎን በመሆን አጋርነታችን ማሳየት ያለንበት ወቅት ላይ ደርሰናል ባንሳት እርስ በስ ምን እንበላለበት አይደለም አቅብቷል እኮ ዘረኝነት ጥም ቆሻሻ መሆኑን ያመጣልንም ይህ ቡድንም ተወግዷል ይህ ቡድን ከተወገደ በኋላ ምን ማድረግ አለብን አጋርነታችን መግለጽ አለብንኛ ለትግራይ ህዝብ ከጎን ሀለን ልንነው ይገባል በአሁኑ ሰዓት ትግራይ በተለያየ አካባቢዎች ስልክ አይሰራም ይህንን ለማድረግ ደግሞ መላው የክልል በሙሉ ቴክኒሻሎች ብቻ አይደለም አሁን የክልል አመራሮች የራሳቸው ባለሙያዎች በመላክ የትግራይን ህዝብ ከጎን በመሆን አለንታቸው መወጣት አለባቸው ይህ ጊዜ አንድነታችን የምናሳይበት ወቅት ነው ጠላታችን ህወሓትና ህወሓት መሆኑን ማስመስከር የትግራይ ህዝብ ደግሞ አለን ልንነት ይገባል በዚህ ሰዓት ካልሆነ የትግራይ ህዝብ ምንድን ነው የሚያስበው አሁንም እየሄድንበት ያለው ጥላታችን ህወሓት ብቻ ሳይሆን የትግራይ ህዝብ ነው የሚለው ይጠቀሙና በተለይ ውጭ ያሉት ፕሮፓጋንዳዎች ይህንን ለህዝባችን ስነ ልቦናውን ይረብሹታል አሁን ምን ማድረግ አለብን ሁሉም ኢትዮጵያዊ በጋራ መቆም አለበት አንድነታችን ማሳየት አለብን አለን ልንነው ይገባል ባንዳው ተቀብሯል ባንዳው ከተቀበረ በኋላ ምንድን ነው ዋናው አሁን መሰረታችን ሁሉም ኢትዮጵያዊ በተለይ በውጭ ያለው ኢትዮጵያዊ ዲያስፖራው በሚዲያው በተለያዩ ነገሮች አጋርነታችን መግለጽ አለብን እኔም የትግራይ ህዝብ ነኝ ከትግራይ ህዝብ ጎን ነኝ በማለት አጋርነታችን መግለጽ አለብን ሌላ በሁለተኛ መንገድ የፌደራል መንግስት የትግራይ ተወላጆች ሱዳን የሚገኙት እነዚህንም በአፋጣኝ ማምጣት አንደኛ ህወሓት ለፖለቲካ ይጠቀምባቸዋል እነዚህ የህወሓት በውጭ ያለው ሚዲያዎች እነዚህን ለፕሮፓጋንዳ መጠቀም ለተለያዩ ነገሮች ይጠቀማታል ከዛ ደግሞ ባለፈ እዛ ያሉትን ህግወጥ ወንጀል የፈጸሙትን በህግ ማስያዝ ሲቪላን ንጹሃን የሆኑትን ደግሞ በቀጥታ ሀገራቸው እንዲገቡ ካልሆነ ምን ይጠቀምባቸዋል እነዚህ ወንጀል ፈጻሚዎች እነዚህን ይጠቀሙባቸውና ሌላ ወንጀል እንዲፈጽሙ ጥቅም ጊዜ ስጠነው ማለት ነው በሳል ጊዜ መስጠት የለብንም የፌደራል መንግስት የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በአስቸኳይ መስራት አለባቸው ይህንን ስራ መፈጸም አለበት ሱዳን ያለው የትግራይ ተወላጅ ከ50 ሺህ በላይ ያለው ሀገሩን እንዲገባ ማድረግ ስለተሰደተኞች ምን አለን ኃላፊነት ከዚህ በላይ ጊዜ መጠቀም የለብንም ይህንን ማድረግ ነው ያለብን ሌላው ደግሞ እንግዲህ የትግራይ አዲሱ የአስተዳደሮች እነ ዶክተር ሙሉ ከፍተኛ ስራ መስራት አለባቸው በዚህ ጉዳይ ላይ በተለይ በስደተኛ ጉዳይ ላይ ከፍተኛ ስራ መስራት አለባቸውና ስደተኛው ሀገሩ እንዲገባ የምትችሉት ብቻ ሳይሆን ጫና ማድረግ የኔ ነው ብላችሁ ስራው መማያዝ በአስቸኳይ ማስፈጸም ያ ከተደረገ አንደኛ ህዝቡ የሚጠይቀው ጥያቄ እየሰማን ያለ ነው አንደኛ ስደት ያለው የትግራይ ተወላጅ ወደ ሀገሩ ይግባ ያለን ያለው ሁለተኛ ሌሎች ጥያቄዎች አሉ የማንነት ጥያቄ ያነሱትን እነዚህ በአማራ ክልል ልዩ ኃይለት ያዙትን ወደ ጊዜያዊ አስተዳደር ይመለስና ጥያቄዎች ካሉ በህጋዊ ይመለሱ ህጋዊና ህጋዊ መሆን እንዴ ህጋዊ ይሆነን አንድ ፓርቲ እንደ አንድ ፓርቲ ቆመ እርስ በርስ መበላላት ምን ያደርጋል አንደኛ የመከላከያ ሰራዊት ትግል እያጠለሸንበት ነው ያለነው በአሁኑ ሰዓት መከላከያ ስሙን እያስጠፉ ነው ያለነው ምክንያቱም በኃይል የሰው ግዛት አይገዛም የማንነት ጥያቄዎች አሉ እነዛ ጥያቄዎች በህጋዊ መንገድ ይፈታሉ ለመሆኑ ክልል የሚባለው እኮ ማን ነው እንዴ ብሔር ክልል የመጠረን ህወሓት እኮ ነው ህገ መንግስት ይፍረስ እንላለን ከዛ እንደገናም ይህን የክልል የብሔር ፓርቲ ፖለቲካ ደግሞ እንፈልገዋለን ሁለት አይነት ፈልግ አይቻልም ህገ መንግስቱ ይፍረስ ያ ማለት ደግሞ የብሔር ፖለቲካ መፍረስ አለበት በዛው ልክ ህገ መንግስቱ ከፈረሰ የብሔር ፖለቲካ አብሮ መፍረስ አለበት ያ ማለት የአማራ ክልል የኦሮሚያ ክልል የትግራይ ክልል የሚባል ያከትማል ሰሜን ኢትዮጵያ ደቡብ ኢትዮጵያ ብለን መሰየም ምዕራብና ምስራቅ በአምስት ክፍለን በአንድነት ማጠናከር ይህ በቂያችን ነው ዘረኝነት ጥንብ ቆሻሻ ነው አብረን ልንቀጥል አይደለም ልንነጋገርበት አንችልም
ምክንያቱም ህዋት የተከለብን የዘር በሽታ አደጋ ነው። ይሄን ማስወገድ አለብን። ሁሉም ኢትዮጵያው በጋራ ማነሳለብን አሁን ሰዓት የትግራይ ህዝብ አለንልህ እንለው የሚገባ ወቅት ላይ ያለነው ካልሆነ እንደ ኢትዮጵያ መቀጠላችን አደጋ ውስጥ ለጠላት እኮ ነው የምንዳረገው። ሱዳን አቅም አግኝታ አሁን እኛን እየወጋችን ነው። ምክንያቱም እርስ በርስ ተበላልተናል። እርስ በርስ እንበላላ ጠላቶቻችን ይበዛሉ ማለት ነው። አሁንም ሁሉም ኢትዮጵያዊ መሆን ያለበት የመከላከያ ሰራዊታችን ትግል እንዳይጠራሽ መከላከያው አለኝታ ሆኖለት ይገባል። ለመከላከያ ሰራዊታችን ከጎን አጋርነት መግለጽ አለብን። ጀግና መከላከያ የሰራውን ታሪክ እስከ ዘላለም ለልጅ ልጆቻችን እንዲተላለፍ የመከላከያን ህግ ማክበር አለብን። መከላከያ ትግራይ ላይ የሄደው ህግ የማስከበር ስራ ነው። ካልሆነ የመከላከያን ክብር እያጠለሸን ያለ ነው። ለመከላከያችን ክብር ስንል ይህንን እንኳን ማድረግ አለብን። በህግ ማመን አለብን። አንዲት ሀገር በህግ ካልተገዛች አብረህ መቀጠሉ ብቻ ሳይሆን ህዝባችን በሰላም የሆነ እድሉ አደጋ ውስጥ ነው ያለው። ምክንያቱም ይሄ የብሔር ፖለቲካ አደጋው ማቆሚያ የለውም። በጡንቻ የሚቆም አይደለም የብሔር ፖለቲካ። የብሔር ፖለቲካ የሚቆመው በህግ እና በህግ ስንገዛ ብቻ ነው። ለገቨርንመንቱ ተገዥ መሆን አለብን። ለፌደራል መንግስት ካልተገዛን፣ ለፌደራል መንግስት የማንታዝ ከሆነ ሌላ ጁንታ ተፈጠረ ማለት ነው። ህወሓት ሆነናል ማለት ነው። ልክ እንደ ህወሓት ሌላ መንገድ ከፍተናል ማለት ነው። ይህንን ደግሞ ማስቆም የሚገባው የክልል አመራሮች ለፌደራል መንግስት ተገዥ መሆን አለባቸው። ይህን ካላደረግን እንደ ኢትዮጵያ መቀጠል ዋጋ ያስከፍለናል። ኢትዮጵያ አትፈርስም። ኢትዮጵያ የሚያፈርሱ ግን ይፈርሳሉ። ይህን ማመን አለብን። ኢትዮጵያ በቀላሉ የምትፈርስ አይደለችም። ዛፍ አይደለችም እኮ ድንጋይ ወርውረህ እንደ ሾላ ዛፍ ወርውረህ የሚፈርስ አይደለም ኢትዮጵያ ማለት። ኢትዮጵያ በደምና በጣት የታሳሰረ ሀገር ነው ያለን። ኢትዮጵያ ማለት ደምና አጥንት፣ የመላው ኢትዮጵያ ብሔር ብሔረሰቦች የደምና አጥንት የተሳሰረ ማለት ነው። ሌላ አይደለም። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ከዘር በላይ ነው። ይህንን ማፍረስ አይቻልም። ይህንን ምናምን ከሆነ ከብሔር ፖለቲካ እንውጣ። ይህንን ማድረግ ነው ያለብን። እንግዲህ ህገ መንግስቱ እንዲፈርስ እንፈልጋለን፣ የብሔር ፖለቲካ ደግሞ እንፈልገዋለን። ሊሆንስ እንዴት ይችላል? ይህንን እስካላደረግን ድረስ አሁንም በአንድነት ልንቆም የምንችለው የብሔር ፖለቲካን መታገል አለብን። ህገ መንግስቱ ሲፈርስ ደግሞ ኢትዮጵያ ከአምስት መሆኑ አለ። ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምዕራብና ምስራቅ ሰንትራል ኢትዮጵያ ይሆናል ማለት ነው። በዚህ ነው መቀጠል ያለብን እንደ ሀገር። ካልሆነ ትውልድ ወጣቱን ዋጋ እናስከፍላለን። አሁን የትግራይ ህዝብ በአሁኑ ሰዓት እርዳታ ይፈልጋል። መላው የኢትዮጵያ ህዝብ ከትግራይ ህዝብ ጎን በመሆን ኢትዮጵያዊነታችን ማስመስከር አለብን። ይህ ነው መሆን ያለበት። ባንዳዎች የመጨረሻ እርምጃ ተወስዶባቸዋል። አሁን ፌደራል መንግስት ነገ መግለጫ ያወጣል። እነዚህ ነው ያለው። ይሄንን ካደረግን ኢትዮጵያዊነታችን ማንም አያስቆመንም። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ውበታችን ነው። ኢትዮጵያዊነት ምስጢራችን ነው። ይህንን ማድረግ ያለበት። ክብር ለጀግና መከላከያ ሰራዊታችን። እርስ በርስ እንዴት እንበላላለን? 360 እኮ የሚሄዱበት እነ ሀብታሙ አያሌው እነ ኤርሚያስ ለገሰ ማናቸው? እነዚህ የበረከት ስምኦን ቅጥረኞች ሀገር እያፈረሱ እነሱን እናንጨበጭባለን። ትውልድ መንቃት አለብህ እንዴ! እርስ በርስ እንድበላላ ሌላ ነገር አሁን ከዚህ በኋላ አያስፈልገንም። እነዚህ የዩቱብ ነጋዴዎች ማስቆም አለብህ ወገኔ። ካልሆነ እኔ እኮ ማንም የሚከፍለኝ የለም፣ ምንም የለም። ስለ ሀገሬ ስለሚያገባኝና ኢትዮጵያዊነቴ ስለሚሰማኝ ብቻ ነው። ይህን ማድረግ አለብን። መንቃት አለብህ ወገኔ። ዘረኝነት ጥንብ ቆሻሻ ነው፣ እንታገለው። በዚህ አዲስ የፈረንጆች ዓመት በተለይ በውጭ የምንኖር ዘረኝነትን መታገል አለብን። ዘረኝነትን ካልታገል አገር ቤት ያለ ወገንህን ዋጋ ያስከፍለዋል። አገር ቤት ያለ ቤተሰቦቻችን ኢትዮጵያ እንደ ኢትዮጵያ ደግሞ እናፈርሳታለን ማለት ነው። ከዚህ በላይ ደግሞ ትልቁ ስራ ይሰራ ያለው ዲያስፖራው ነው። ዲያስፖራው አቅም አለው። ዲያስፖራው፣ የውጭ ያሉት ሚዲያዎች፣ የብሔር ፖለቲካ የሚያራምዱት ልናስቆማቸው ይገባል። ይበቃችኋል እንላቸው ይገባል። ጀግናው መከላከያ ሰራዊታችን እኮ በኢትዮጵያውን ተነስቶ ነው ይህንን በ17 ዓመት ህወሓት 17 ዓመት ሀገር የተቆጣጠረው በ17 ቀን ውስጥ ትግራይ የተቆጣጠረው ህወሓትን ያስወገደው ይህንን ስርዓት ነው እንግዲህ የተገነባልን። ይህ ጀግና መከላከያ ሰራዊታችን ከጎን በመሆን አጋርነታችን ልንወጣ ይገባል። ክብር ለመከላከያ ስላለ ብቻ አይደለም፣ ለመከላከያ ሰራዊታችን ብዙ ድጋፍ ያስፈልገዋል። ይህ ደግሞ ከምን ይጀምራል? እኛ አንደኛ ለመከላከያው ከጎን መሆን፣ ሁለተኛ ድጋፍ ማድረግ አለብን። በተለያዩ ነገሮች ብዙ መከላከያዎችን አጥተናል፣ አካለ ጉድለት ሆነዋል።
Mutual, înnezi de gata sfârșit gătul, băi sau ceașcă un nesunum. Iel nu l-am adrat, mă trimită băcăbun. Hulum diaspora, ba andinet moco mallebet. Înnezi abiar politica nu cei mai ramuri de tăgă la cei gabal. Ba un saat. Iehuat cadre o cei ramuri tălul, tăcăia tăi negrală. Iar trasera o tigra us ale ialu hon, simun mi-a făcut. Iar trasera o tigra us, mi-a regar ba un saat. Macela care trasera o tigra ialu tigra us. እነሱ ያሉት ያሉ የዚህን ያህል ነው ምክንያቱም የወደመው ራስ ሆዋት ያወደመው ሻቢያ ወደመው ይላሉ ለምን ጥላቻን መንዘት እዚ ይትናይ ለህዋት ተንኮል ተጋሩ ከተናቀሽ ይገባቁ ኤርትራዋን ህዋት ናየው ምዝ ኤርትራዋን ካሊ ጽላይ ትፍጠሩ ምዝ ህዝብ ተባይ እስከ ምስመን ከተነብር ይከተደሊ በዝም ሰምሐር ትባሱ በዝም ኤርትራዋን ከተባሱ ምስመን ዳክ ነው ትደልዩ ነዚ ህዝብ ባሰውሉ ለህዝብ ትግራይ ንሕሰበሉ ሐወይን ወልዓሉ صليت نمان كدكم نمالك تاعو صليت نتاي تطعموهم صليت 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 مويتهم ريخمو كل غزي صليت مفطر مالت نهزب خاده يكونس نسخاون يخاتلو له نهزبنا نزليت يخونا صبوق نغرات نحسب مس ارتراوان حواتنا خادلنا ركب كنتن كريدي كبا نمبر ارتراوان كم زغبرو ديال له نغر نتاي مرغاغز عليكم مرغاغز تحليكم مرغاز سعرو ديال له نغرات كن كم زي تغبر خمس تغبر من دعنيو اما قالكو ናይ መቀለ ከንቲባ እኮ ቃል በቃል ዛሪም እኮ መምህራት አቅልት ኃይለ ስላሴ ኣብ መቀለ ድዓነወ መን ከም ዝዕነወ ተናጊር እዩ እቲ ዝዕነዎ ኣብ እስር ቤት ዝነበሩ ዝተፈትሑ ንሶም ምስ መፁ ንብረት ምስረቅ ተጀሚሩ ካልኣይ ከዓ ሕወሓት ክትከይድ ከላ ፍሪሳ ያ ከይድ ዓዲ እዚ እንዳሃለው ሻዕብያ ትብሉ መጀመርያ ናይ በዓልና ርሐ ናይ በዓልና ጉሓፍ ነፅሪ በዕልኻ ምፀረኻ ኢኻ ንካልኦት ክተፅሪ ትሓትት በዓልና ውስጥ ነኻ የጥርነስ ካልእ ሕማም ከነምፅእ ንኽእል ክትሓስቡ ይግባኣኩም ኤርትራውያን ኣሕዋትና እዮም ምስ ኤርትራውያን ደባኣስ ነገር የብላን ኤርትራውያን ተዝደልዩ እኮ ሕወሓት ኮነ ኤርትራ ወቕዓት እያ ቃል ብቓል እኮ ተዛሪቦም እዮም ተደልዮም ብኣየር ክወቕዋኸሉ ዮሮም ትግራይ ንሶ ይገበሩን እዮም ኤርትራውያን መንግስቲ ኤርትራ ዘይገበረን እዩ ክትነቕሑ ዝግባኣኩም ተጋሩ እቶም ዓለታውያን ዘናግሕዎ ንፈልጦ ኢና ሰረቕትን ለያዊ ኩሉ ግዜ ከምዝክቕፅሉ እዮም ተስፋ ድቆረፀ ስርዓት ኩሉ ግዜ ሓሶትን ሓሶትን ጥራእዩ እቲ ሓቂ ግን ህዝቢ ኤርትራን መንግስቲ ኤርትራን ምስ ህዝቢ ትግራይ ኣብ ጎኒ ኮይኑ እንዳሓገዙ እዩ ዘሎ ሰረቕቲ ናይ በዓልና ኣለዎ ኣብ ገዛና ነቶም ሰረቕቲ ክንቃለሶም ይግባኣልና ንሱ ዩ ክኸውን ዘለዎ ካብኡ ዝሓለፈ ንኻሊእ ሓዊኻ ሕማም ኣይተምፀልና ህዝቢ ንህዝቢ ኣይተባእሱ ካሊእ ፅሊት ኣይትፍጠሩሉ ንህዝብና ኤርትራውያን ብደም ተኣሳሲርና ኢና ሓደ ዓይነት ቋንቋ እንዳሓስካስ ከመይ ጌርካ ፅሊት ትፈጥር ብሄር ብሄረሰብ ትብል ብሄር ተኸድካ ኮ ኤርትራውያን ተጋሩ እዮም እኮ ትግርኛ ተዘረብቲ ኣሕዋትካ ደይኮንን እዮም መጀመርያ ሓወኻ ፍለጥ እስኪ ነቲ ሓቂ ሓዙ ህዝቢ ኤርትራን መንግስቲ ኤርትራን ኣብ ሕጂ ሰዓት ምስ ህዝቢ ትግራይ ኣብ ጎኒ ኮይኖም ዝከኣሎም እንዳገብሩ እዮም ዘለዉ ድጋፎም ይገብሩ እዮም ዘለዉ እዚ እቲ ሓቂ ዘሎ ካብዚ ዳሓለፈ ድኸሰረ ስርዓት ድሞተ ሞይቶም እዮም በቂ ዓለታውያን ጉጅለ ዝሞቱ ሞይቶም እዮም ብተማርኮ ተማሪኸም እዮም ዘለዉ ድቆሰሉ ካብ ሆስፒታል ኣለዉ እዚ እቲ ሓቂ እዚ ኣምኒ ኢልኩም ክትቀበሉ ይግባኣኩም ይህን ምንለው እንግዲህ ሰዓት ገደልባችሁ እንግዲህ ኢትዮጵያውነት አሁን የምንነግራችሁ ውበታችን ነው ውበታችን ደግሞ መቻቻል መከባበር አለብን የትግራይ ህዝብ አለን ልንለው ይግባል በአሁኑ ሰዓት ይህን ካላደረግን እንደ ኢትዮጵያውነት ነገ ዋጋ ያስከፍለናል ህወሓትና የትግራይ ህዝብ ለየብቻ መሆን ማስመስከር አለብን መላው ኢትዮጵያ ብሔር ብሔረሰቦች ከትግራይ ጎን በመሆን ይህን ህዝብ አለን ልንለው ይገባል ይህ ነው ወሳኝ ሰዓት በአሁኑ ሰዓት የትግራይ ህዝብ አሁን ሰዓት ምግብ ይፈልጋል ውሃ ይፈልጋል ሰላማዊ መረጋጋት ይፈልጋል ይህ ደግሞ ኢትዮጵያ ህዝብ በተለይ ትላልቅ ሽማግሌዎች ይህንን ሰርታችሁ ለህዝብ ማሳየት አለብን ከዛ የዘለለ ኢትዮጵያ ኢትዮጵያ ብንል ክሳራ ብቻ ነው የሚያጋጥመን ክብር ለጀግና መከላከያ ሰራዊታችን ኢትዮጵያዊነት ውበታችን ነው ኢትዮጵያዊነት ሚስጥራችን ነው ኢትዮጵያዊነት ከዘር በላይ ነው ኢትዮጵያዊነት ያሸንፋል አመሰግናለሁ